ይህ የኢትዮጵያ ቴሌቪዥን ነው። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናችን የሚኒስትሮች ምክር ቤት ባካሄደው 39ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈም። የውጭ ጉዳይ ሚኒስቴር በሊባኖስ የተፈጠረውን ወቅታዊ ሁኔታ ተከትሎ በኢትዮጵያውያን ዜጎች ደህንነት ላይ ችግር እንዳይደርስ በቅርበት እየተከታተለ መሆኑን አስታወቀም። በጅማ ዞን በሌማት ትሩፋት መርሃ ግብር የተገኙት ምርቶች ዜጎች የተመጣጠነ ምግብ እንዲያገኙ ማስቻሉ ተገለጸም። አካባቢያዊ አቅምን በመለየት እየተገበረ የሚገኘው የሌማት ትሩፋት መርሃ ግብር በከተሞች የምግብ ዋስትና እንዲረጋገጥ ማስቻሉን ደግሞ የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታውቋል። ለ13 ዓመታት እየጣለብን ያለ ቆሻሻ በጤናችን ላይ ችግር እየፈጠረብን ነው ሲሉ የሐዋሳ ከተማ ነዋሪዎች ተናገሩ። እስራኤል በሊባኖስ የእግረኛ ጦር ዘመቻ ጀመረች የሚለውን ደግሞ ከውጭ ይዘናል። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። ክቡራን ተመልካቾቻችን፣ በዛሬው የዜና ወጃችን የተለያዩ ጉዳዮችን እንመለከታለን። ለዚህ ደግሞ በተለያዩ አገሪቱ ክፍል ከሚገኙ የክልል ስቱዲዮቻችን ተጨማሪ ማብራሪያዎችን የሚያደርሱን እንግዶች አሉን። ወደ አሶሳ እንሻገርና በአሶሳ ዞን በኩታ ገጠም ጠቃሚ መሆናቸውን የባምባሲ ወረዳ አርሶ አደሮች እየተናገሩ ነው። ለዚህ ደግሞ በተጨማሪ ማብራሪያ ሊሰጡን የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበከር ከሊፋ ኢቲቪ አሶሳ ስቱዲዮ ናቸው ያሉት፣ እሳቸውን የምናገኛቸው ይሆናል። እንዲሁም ደግሞ በዛሬው የዜና ወጃችን የሌማት ትሩፋትን የተመለከተ ዘገባ በስፋት እንመለከታለን። ለዚህ ደግሞ አማራ ክልል ባህር ዳር ከሚገኘው ስቱዲዮችንና ሀረሪ ክልል ከሚገኘው ስቱዲዮችን እንግዶች እየጠበቁን ነው። በአማራ ክልል የሚገኙት በአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት የእንስሳትና እርባታ ተዋጽኦ መኖ ልማት ዳይሬክተር ናቸው አቶ መኳንንት ዳምጤ፣ ወደ በኋላ እናገኛቸዋለን። እንዲሁም ደግሞ በሀረሪ ክልል የክልሉ ምክትል ርዕሰ መስተዳደርና የግብርና ልማት ቢሮ ኃላፊ ወይዘሮ ሮዛ ኡመር እንዲሁ ሀረሪ ስቱዲዮ ናቸው ያሉት፣ ሁሉንም ወደ በኋላ የምናገኛቸው ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ማንኛውም ሀገር የትርክት ውጤት ነው። ኢትዮጵያ የተተረከችውን ነው የመሰለችው። ወደፊት እንድትሆን የምንፈልጋትን ኢትዮጵያ ምን ተረካት ኢትዮጵያ ነች የምትሆነው። ታሪክን ስናነሳ ሁለት መሰረታዊ ጉዳዮች ናቸው ትርክት ውስጥ የምንወርሰው። አንደኛ የጋራ ትውስታ ነው፣ ሁለተኛ የጋራ ተስፋ ነው። የጋራ ትውስታችንን በጋራ ስናበጀው፣ የጎደለውን ነገር ስናበጀው የጋራ ይሆናል። የጥቂቶች የአንድ አካባቢ ትውስታ መሆኑ ቀርቶ የጋራችን ይሆናል። የጋራ ተስፋ ታሪክን ማረሚያው መንገድ ፖሊሲ ማስገደድ አይመስለኝም። የጋራ ተስፋ ነው። ድምፅ የሌላቸውን ታሪኮች ጎርጉረን አውጥተን መጻፍ ስንጀምር፣ ናሬቲቭ ስናዘጋጅ፣ ያን ጊዜ ዲሞክራቲክ የሆነ ሶሳይቲ ወደዛን ልንሄድ እንችላለን ማለት ነው። እና ይህንን ነው መገንዘብ ያለብን። የመጣንበት መንገድ ብዙ ችግር ያለበት ከመሆኑ አንጻር ችግሮቻችን በአንድ ጀንበር እንፈታቸዋለን ብለን ግን አናስብም። እዚህ መድረክ ላይ የተነሳውም እሱ ነው። ማን ነው ሙሉ ኢትዮጵያዊ? ማን ነው ግማሽ ኢትዮጵያዊ? ማን ነው ኢትዮጵያ ውስጥ ሆኖ ኢትዮጵያ ያልሆነ ማን ነው? ከታሪክ የሚወሰደው ትርክት ይወሰዳል። ከእምነትም ጭምር ትርክት አንዳንድ ጊዜ ይወሰዳል። አለው የራሱ የሆነ ሰው ብዙ ትርክቶች አሉ።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 39ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ያሳለፈ። በቅድሚያ ምክር ቤቱ የተወያየው ብሔራዊ የመካከለኛ ዘመን 2017-2020 የገቢ ስትራቴጂ ላይ ነው። ስትራቴጂው የታክስ ስርዓቱን ለማዘመንና ለግል ኢንቨስትመንቱ ምቹ ሁኔታ ለመፍጠር የታለመ ሲሆን አጠቃላይ የታክስ ፖሊሲዎችና አስተዳደራዊ ሪፎርሞችን እንዲሁም ማሻሻያዎችን ለመተግበር የሚያስችል ነው። ስትራቴጂው ከ10 ዓመቱ የልማት እቅድ ጋር የተጣጣመ እንዲሆን ተደርጎ ቀርቧል። ምክር ቤቱም በስትራቴጂው ላይ በዝርዝር ከተወያየበት በኋላ በምክር ቤቱ ውሳኔ ካገኘበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ከማልታ ሪፐብሊክ መንግስትና ከቻድ ሪፐብሊክ መንግስት ጋር የተፈራረማቸውን የአየር አገልግሎት ስምምነቶችን ለማጽደቅ የቀረቡ 2 ረቂቅ አዋጆች ላይ ነው። ስምምነቶቹ የኢትዮጵያ አየር መንገድ ወደ ማንኛውም የማልታ ከተማና ወደ እንጃሜና ከተማ በ3ኛና 4ኛ ትራፊክ መብት የመንገደኛና የጭነት የበረራ ምልልስ ለማድረግ ተወካይ አየር መንገዶችን በሽርክና ለማሰራት በ5ኛ ትራፊክ መብት ወደ ተመረጡ መዳረሻዎች በረራ ለማድረግ የሚያስችልና አገራችን ከሁለቱ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ለንግድና ኢንቨስትመንት፣ ለውጭ ንግድ፣ ለቱሪዝም፣ ለስራ ዕድል ፈጠራና ለውጭ ምንዛሬ ግኝት ትልቅ አስተዋጽኦ ያላቸው ስምምነቶች ናቸው። ምክር ቤቱ በረቂቅ አዋጆቹ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። በመቀጠል ምክር ቤቱ የተወያየው የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽን ለማጽደቅ በቀረበው ረቂቅ አዋጅ ላይ ነው። የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽን በአባል ሀገራት መካከል ህብረት በመፍጠር የኢንዱስትሪ ንብረትን ለመጠበቅ የፈጠራ ባለቤትነት፣ የግልጋሎት ሞዴሎች፣ የኢንዱስትሪ ንድፎች፣ የንግድ ምልክቶች፣ የአገልግሎት ምልክቶች፣ የንግድ ስሞች፣ የምርቶች ምንጭ አመላካች ምልክቶች ለመጠበቅ እንዲሁም ተገቢ ያልሆነ ውድድር ለመከላከልና ለግብርናና ሁሉንም የተመረቱ ወይም ተፈጥሯዊ ምርቶች የሚያካትት ነው። የኮንቬንሽኑ መጽደቅ ሀገራችን ለምታደርገው የዓለም ንግድ ድርጅት አባልነት ጥያቄ ድጋፍ የሚሆን ሲሆን ከአባል ሀገራቱ ለሚነሱ የኢንዱስትሪያዊ ንብረት ጥበቃን ለሚመለከቱ ጥያቄዎች አዎንታዊ መልስ ለመስጠት ያስችላል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ሌላው ምክር ቤቱ የተወያየው የዓለም አቀፍ ምልክቶችን ከሚመለከተው የማድሪድ ስምምነት ጋር የተዛመደውን ፕሮቶኮል ለማጽደቅ በወጣ ረቂቅ አዋጅ ላይ ነው። ፕሮቶኮሉ የንግድና የአገልግሎት ምልክቶች በአገር ውስጥ ሕግ ከሚደረግላቸው ጥበቃ አልፈው በዓለም አቀፍ ደረጃ ጥበቃ እንዲኖራቸው ለማድረግ የሚያስችል ከመሆኑ በተጨማሪ ምርቶችና አገልግሎቶች ያለ አግባብ ለሌሎች ጥቅም እንዳይውሉ በቂ ጥበቃ የሚደረግበትን ሁኔታ የሚፈጥር፣ ጥራታቸውን የጠበቁ ምርቶችና አገልግሎቶች እንዲኖሩና የሀብት ምንጭ እንዲሆኑ ትልቅ ጠቀሜታ ያለው በመሆኑ ምክር ቤቱ በፕሮቶኮሉ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመጨረሻም ምክር ቤቱ የተወያየው የኢሚግሬሽንና ዜግነት አገልግሎት ደንብና የኢሚግሬሽንና ዜግነት አገልግሎት ሰራተኞች ደንብ ላይ ነው። አገልግሎት መስሪያ ቤቱ በአዋጅ የተሰጠውን ተግባርና ኃላፊነት ለመወጣት የተቀላጠፈ አገልግሎት ለደንበኞች ለመስጠት እንዲሁም ከፓስፖርት የቆይታ ጊዜ ጋር በተያያዘ ያሉ ጥያቄዎች መፍታት እንዲችል የኢሚግሬሽንና ዜግነት አገልግሎት ረቂቅ ደንቡ ተዘጋጅቶ ቀርቧል። በተጨማሪም የጀመረው ሪፎርም ውጤታማ ለማድረግ ሪፎርሙ በተሟላ ሁኔታ እንዲተገበር ለማስቻል የአገልግሎቱን ልዩ ባህሪ ከግምት ውስጥ ያስገባ ሰራተኞች መተዳደሪያ ደንብ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቦቹ ላይ በዝርዝር ከተወያየባቸው በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ ተግባራዊ እንዲደረጉ በሙሉ ድምፅ ወስኗል። የውጭ ጉዳይ ሚኒስቴር በሊባኖስ የተፈጠረውን ወቅታዊ ሁኔታ ተከትሎ በኢትዮጵያውያን ዜጎች ደህንነት ላይ ችግር እንዳይደርስ በቅርበት እየተከታተለ መሆኑን ገለጸም። የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ በዜጋ ተኮር ዲፕሎማሲ ዙሪያ ጉዳዩ የሚመለከታቸውን የዋናው መስሪያ ቤት የስራ ኃላፊዎችና በሊባኖስ ቤይሩት ቆንስላ ጄኔራል ጽህፈት ቤት አመራሮችና ዲፕሎማቶች ጋር በወቅታዊ ሁኔታ ዙሪያ ተወያይተዋል። በውይይቱ በሊባኖስ የፈጠረው ውጥረት በአገሪቱ የሚኖሩ ኢትዮጵያውያን ዜጎችና ቤይሩት በሚገኘው ቆንስላ ጄኔራል ጽህፈት ቤት ውስጥ የሚሰሩ ዲፕሎማቶችና ሰራተኞች ደህንነት ላይ ችግር እንዳይደርስ ለማድረግ የተከናወኑ ባሉ ዝግጅቶች ላይ ያተኮረ ነው። ሚኒስትር ዴታዋ መንግስት ለዜጋ ተኮር ዲፕሎማሲ በሰጠው ቅድሚያ ትኩረት መሰረት ስለተፈጠረ ሁኔታ ልዩ ትኩረት በመስጠት ክትትል እያደረገ መሆኑን መግለጻቸውን የሚኒስቴሩ መረጃ ያመላክታል። የሰው እግር ረግጦት በማያውቀው ጥቅጥቅ ደን ውስጥ ነፍሳቱ እንደያቅማቸው እጽዋቱን ይመገባሉ።
ተሳቢና ተራማጅ የሆኑት ትናንሾቹ እንስሳት ደግሞ ነፍሳቱን ይመገባቸዋል። እነሱም ግን ያዋፍት ምግብ ከመሆን አያመልጡ። ሁሉም ባቅሙ በልኩ ለነገ ለሰብስብ ላከማች ሳይል አንዱ አንዱን እየበላ እየተመጋገበ ይኖራል። የተፈጥሮ ሚዛን እንዲጠበቅ የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል። በግብርናው ዘርፍ ያሉት ንድሎች አማጦ ለመጠቀም የግሉ ዘርፍ ተሳትፎ ወሳኝ መሆኑን የማከለ ኢትዮጵያ ክልል ርዕሰ መስተዳድር እንዳሻውጣ ሰው ተናገሩም። በክልሉ በዘንድሮው የመር ወቅት ከ555000 ሄክታር በላይ መሬት በተለያዩ ሰብሎች መሸፈኑንም የክልሉ ግብርና ቢሮ አስታውቋል። አስረሳ ወገሽ ተጨማሪ ያለው። በማከለው ኢትዮጵያ ክልል በዘንድሮ የመር ወቅት እንደ ስንዴ፣ በቆሎ፣ ጤፍና የተለያዩ የቅባት እህሎች በስፋት ተዘርተዋል። ከዚህ ውስጥ ደግሞ በጉራጌ ዞን ባለፉት 2 ዓመታት በግብርና ኢንቨስትመንት ላይ የተሰማሩት ባለሀብቶቹ አቶ በላይነህ ክንዴና አቶ ዳኝ ዳባ ተጠቃሽ ናቸው። ሁለቱ ባለሀብቶች በአጠቃላይ ከ8000 ሄክታር በላይ መሬትን ከጫካነት ወደ ልማት መቀየር ችሏል። 40 ኪሎ ሜትር መንገድ በመስራት 4000 ሄክታር መንጥረን ለስራ ዝግጁ አድርገናል። በዚህ አመት ያመረትነው 2000 ሄክታር መሬት ይሆናል። ምናለማው አንደኛ ሩዝ ነው፣ ሁለተኛ በቆሎ ምርጥ ዘርም የምግብም፣ ሶስተኛ ሰንፍላወር፣ አራተኛ ጤፍ፣ አምስተኛ አኩሪ አተር ነው። ይሄ ደን ነው፣ ጫካ ነበር። ይሄ ጫካ መንጥረን ብርቱካን ተክለን ድሪፕ ኢሪጌሽን በቃ ብቻ እዚህ የምታየው ጤፍ አለ፣ ብርቱካን አለ፣ ስንዴ አለ፣ በቆሎ አለ፣ ነጭ ሽንኩርት አለ፣ ንብ አለ። ንብ ብቻ ከ1000 ቀፎ በላይ አለ። ብዙ ልማቶች አሉ። በክልሉ አሁን ላይ በአጠቃላይ ከ555000 ሄክታር በላይ ማሳ በተለያዩ ሰብሎች የተሸፈነ ሲሆን የሚጠበቀውን ምርት ለማግኘትም ሰፊ ርብርብ እየተደረገ ይገኛል። ያቅድ ነው 560000 ሄክታር መሬት በሰብል በመሸፈን ወደ 49.9 ሚሊዮን ኩንታል ምርት ለመሰብሰብ ነው ግብ አስቀምጠን የገባ ነው። አሁን ባለንበት ወደ 555000 አካባቢ ማሳ በሰብል ተሸፍኗል። ከዚህ ወደ 49.5 ሚሊዮን ኩንታል አካባቢ ምርት እንጠብቃለን። በክልሉ ጉራጌ ዞን በሁለቱ ባለሀብቶች እየለማ የሚገኘው የግብርና ልማት ስራም በክልሉ ርዕሰ መስተዳደር እንዳሻው ጣሰውና ሌሎች የክልሉ ከፍተኛ አመራሮች የመስክ ምልከታ ተካሂዶበታል። በክልሉ ለግብርና ልማት ያሉ እድሎችን አሟጦ ለመጠቀም በትብብር እየተሰራ መሆኑም ተመላክቷል። እነዚህ ሁለት እጅግ በጣም አገር ወዳድ የሆኑና ህዝባቸውን ለመጥቀም ቆርጠው የተነሱ ባለሀብቶች ናቸው። በተደረገላቸው ጥሪ ረጅም መንገድ ሰርተው ገብተው ሰራተኞችን አሰባስበው ይህን አካባቢ መንጥረው ይህን የመሰለ ነገር ሰርተዋል። የግብርና ስራችንን ስናጠናከር ሁለት ነገር ማሰብ መቻል አለብን። አንዱ ቴክኖሎጂ መጠቀም ነው። ቴክኖሎጂ ተጠቅመን ደግሞ ሁለተኛው ምርታማነትን ማሳደግ ነው። ምርታማነት ሲያድግ አሁን በየአካባቢው የሚያጋጥመን የገበያ ችግር፣ የኑሮ መወደድ የመሳሰሉት ነገሮች ሊፈታ የሚችለው ምርታማነትን መጨመርና ያልታረሱ መሬቶች በሙሉ መታረስ መቻል አለባቸው። ጾም ማደር የለበትም መሬት። ኢትዮጵያ በግብርናው ዘርፍ የጀመረችው መጠነ ሰፊ ስራ ለዘመናት የተሸፈነውን ጸጋ የገለጠ በመሆኑ የግሉ ዘርፍ በትኩረት እንዲሰራበትም ባለሀብቶቹ ጠይቀዋል። ባለሀብቱ በዚህ ሴክተር ላይ ቢሰማራ አትራፊ ይሆናል፣ አገሩን ይለውጣል። አትራፊም ባይሆን ለሀገር መስራት ያስፈልጋል። ይሄን ሁሉ ብንሰራ ዳቦ ልመና አንልም፣ ስንዴ ልመና አንልም። የልመና ቀረጢት ኢትዮጵያ ላይ መውረድ አለበት። በማዕከላዊ ኢትዮጵያ ክልል በግብርናው ዘርፍ የሚስተዋሉ ችግሮችን ለመፍታት ቁርጠኛ መሆኑንም የክልሉ መንግስት አስታውቋል። በኩታ ገጠም ያለሙት የበቆሎ ሰብል ተስፋ ሰጪ ቁመና ላይ መሆኑን በአሶሳ ከተማ በአሶሳ ዞን የባምባሲ ወረዳ አርሶ አደሮች ተናገሩ። በክልሉ በተያዘው የመኸር ወቅት ከ1 ሚሊዮን ሄክታር ማሳ በላይ በዘር የተሸፈነ ሲሆን 45 ሚሊዮን ኩንታል ምርት እንደሚጠበቅም
ተጠቁሟል። ጀማል አህመድ ተጨማሪ አለው። በባምባሲ ወረዳ የሰላማ ቀበሌ አርሶ አደሮቹ እና አዩብ ኢብራሂም በግብርና ባለሙያ በመታገዝ ያለሙት 60 ሄክታር የበቆሎ ክላስተር በመልካም ቁመና ላይ ይገኛል። ወቅቱን ጠብቀው የማሳ ዝግጅትና የዘር ስራቸውን በመከወናቸው ተስፋ ሰጪ ሰብል ማየታቸውን አርሶ አደሮቹ ይገልጻሉ። የለማው 60 ሄክታር ነው በቆሎ ማለት ነው። ምቹ ሁኔታ ስለተፈጠረልን በቆሎ እንደምታየው ምርጥ ሆኖ ነው የወጣ። ማዳበሪያ በማገኘቱ እንግዲህ በሄክታር በትንሹ 40 45 እናጣም የሚል እምነት አለ። ይህንን በቆሎ እንደዚህ ያሳመረው ግብአት ነው። ግብአት በሰዓቱና በወቅቱ በማገኘቱ እየተነሳ ነው። በግብርና ስራ ኑሯቸው እየተሻሻለ ስለመሆኑም አርሶ አደሮቹ ይናገራሉ። አንዴ ወፍጮ ተክል ያለው ያለበት ከተማ ደግሞ አንዴ ከተማ ውስጥ ተክል ያለው ይሄ አገልግሎት ለህዝብ እየሰጠ ነው። መልእክቴ ሁሉን ሰው ወደ እርሻ ቢገባ አገራችን ራብ አይገባ። ብር እናገኛለን፣ ለውጥ ይገኛል። ለሽንጉል ምንም ያጣ ነገር የለም። ከላይ እህል ነው፣ ከታች ደግሞ ወርቅ ነው። ኩርሙ ወርቅ ሲኖር ባምባሲ እህል አለን። የባምባሲ ወረዳ ግብርና ጽህፈት ቤት ኃላፊ አቶ ጃፈር አኑር በተያዘው የ2017 የምርት ዘመን ከ123000 በላይ ሄክታር ማሳ በዘር የተሸፈነ መሆኑንና ከ5 ሚሊዮን ኩንታል በላይ ምርት እንደሚጠበቅ አስታውቀዋል። እንደ ባምባሲ ወረዳ በ2016-17 ምርት ዘመን 123358 ሄክታር መሬትን በዘር ሸፍነን 5,721,071 ኩንታል ምርት ለማምረት ስራ እየሰራ ነው የምንገኘው። በዘር ብዜት ላይ ሌት ባለ ሁኔታ ትኩረት እየሰጠን እየሰራ ነው የምንገኘው። የባምባሲ ወረዳ ዋና አስተዳዳሪ አቶ ራህማ አብዱራሂም የወረዳው አርሶ አደሮች በወቅቱ ግብዓት እንዳገኙ በመደረጉ የተሻለ ውጤት እየታየ ነው ብለዋል። አሁን ዘንድሮ በጥሩ ሁኔታ ነው መዳበሪያ የተከፋፈለ ያለ። ለዛ ነው አሁን ጥሩ ሁኔታዎችም ከዚህም ሌላም ይበለጥ ይኖራል። እንደዚህ አይነት አሁን እንደኛ በባምባሲ ወረዳ ተመለለያ ወረታ ተመክሮ ይሆናል። በእኛ ባደረገው ንግድ ትል ኢንቨስተሮችን ለመቀየር ራሳችንና ለሀገሪቱን ለመቀየር መንግስት ደግሞ ምቹ ሁኔታ መፍጠር መቻል አለበት ለባለ ሀብቶች። ስለዚህ ምቹ ሁኔታ እንደ አቅማችን ፈጥረናል፣ እየፈጠርን ነው፣ አሁንም እንገኛለን። በቤንሻንጉል ጉሙዝ ክልል በተያዘው የምህር ምርት ዘመን ከ1 ሚሊዮን በላይ ሄክታር ማሳ በተለያዩ አዝርቶች የተሸፈነ ሲሆን ከ45 ሚሊዮን ኩንታል በላይ ምርት እንደሚጠበቅም የክልሉ ግብርና ቢሮ መረጃ ያሳያል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ አባበከር ከሊፋ ኢቲቪ አሶሳ ስቱዲዮ ነው የሚገኙት። ጤና ይስጥልን፣ እንደምን ውለዋል? እንግዲህ ቀደም ሲል በማሳያነት የቀረበውን የዞኑን ውጤታማነት እየተመለከትን ነበርና አጠቃላይ በ2016-17 የመኸር ዘመን በተለይ የክልሉ ምርትና ምርታማነት ለማሳደግ ምን አይነት ስራዎችን ሰርታችኋል? ይህንን ቀዳሚ ጥያቄ እናደርግ እስኪ። አመሰግናለሁ። መጀመሪያ ለአርሶ አደሮች ቅድመ ዝግጅት ስልጠናዎች መሬት እንዲጸዱ ትራክተሮቹ አቅርቦት መንግስት ሰርቶበታል። ባለሙያም አዘጋጅቶ ወደ ስራ እንዲገባና ግብአቶችንም በጊዜ እንዲገቡ ተሰርተዋል። የሚያስፈልገውን ምርጥ ዘርም በተገኘው ልክ ወደ አርሶ አደር በጊዜ እንዲገባ ስራ ተሰርተዋል ለማለት እፈልጋለሁ። መልካም። ምናልባት እስቲ በተለይ አርሶ አደሮች የተለያዩ ስራዎችን ሊሰሩ ይችላሉ፣ ነገር ግን በተለይ በግብአትና በቴክኖሎጂ ካልታገዙ ደግሞ ውጤታማነታቸው አነስተኛ ሊሆን እንደሚችል ግልጽ ነውና በዚህ ረገድስ ምን አይነት ስራዎችን ሰርታችኋል? በተለይ በቴክኖሎጂ በማገዝ የተለያዩ ድጋፎችን በማድረግ ረገድ ምን አይነት ድጋፎችን አድርጋችኋል? በመጀመሪያ ደረጃ አርሶ አደሮች ቤንሻንጉል ጉሙዝ ያለው መሬት በበሬ ብቻ የሚታረስ ባለመሆን ክልሉ መንግስት ኃላፊነት ወስዶ በሁለት ዓመት ውስጥ ለማስተማሪያ የሚሆን ከ130 በላይ ትራክተሮችን ገዝቶ አንዱ ተጠቃሚ ከሆኑት ወረዳዎች ናቸው። እነዚህ 30% በመክፈል የብድር አቅርቦት ችግር ስለነበር ይህንን እሱን የጠበቅን መቀጠል ስለሌለብን ክልል ግብርና ቢሮ ክልሉ መንግስት በመጠየቅ በጀት በማስፈቀድ ትራክተሮቹን በመጀመሪያ እንዲቀርብ በማድረግ ስራዎች ተሰርተዋል ማለት ነው። ከፌዴራል ግብርና ሚኒስቴር የሚሰጠን ብድር ደግሞ በብሔራዊ ባንክ የሚለቀቀው የግብአት ብድር በጊዜ እና ግብርና ሚኒስቴር በወሰደው አክሽን በፍጥነት ግብአቶችን በመግዛት ለክልሉ በጊዜ እነዚህ ግብአቶች በመድረስ ለየአካባቢውን በተለይ የሚከማቹበት ቦታዎች ላይ አርሶ አደር አክሰስ በሆነ መንገድ ማግኘት እንዲችል የተደረገውን ስራ የተደረገው ጥረት አንዱን ወደ ስራ ለመግባት የሚያስችልና በሁሉም አካባቢ ላይ ባለሙያ በአካባቢው ሆኖ እነኚህ
የአቅርቦቶቹን በማሳለጥ አርሶ አደሩን መደገፍ በማስተማርም ወደ ስራ እንዲገቡ እነኚ ወደ መሬት ለማውረድ የተሰሩ ስራዎች ያመላክታሉ ማለት ነው። የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበከር ከሊፋ ኢቲቪ አሶሳ ስቱዲዮአችን ተገኝተው ለሰጡ ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት። ማይ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓሎች ግን በኔ ነው። እሺ እናቴ፣ ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላችኋለሁ። ባጃጀን ለማ ማይ ላንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሲቅርቅር በይልኝ። የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ$5 ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22/2016 እስከ መስከረም 30/2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሻል ይሸበሻሉ። መልካም በዓል ይሁንልዎ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች የስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ጋር ሆነን 115 ዓመታትን ይዘልቅ። አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋር። በሩዝ፣ በስንዴ፣ በቡና፣ በተለያዩ ፍሩቶች፣ በአቮካዶ፣ በማር እንዲሁም በአርቲፊሻል ኢንሴሚኔሽን በከብት ያየነው ስራ የአርሶ አደሩ ህይወት በከፍተኛ ደረጃ ለውጥ እያመጣ መሆኑን ያመለክታል። አብዛኛውን አርሶ አደርና ልጆቹን መቀየር ከተቻለ ከተሜውን ግራጁዋሊ ላይፉን መቀነስ ማስተካከል እንደሚቻል ተስፋ ይሰጣል። በጣም ተስፋ ሰጪ ነገር ነው የምናየው። በከተማ የሚሰራው ስራ በጣም ደስ ይላል። ሰዎች ከተማ ብቻ ደግሞ እንዳይመስላቸው በገጠር እንደዚህ በጣም ደስ የሚል ስራ አለ። ክረምት ስራ ጥሩ ነገር ነው። እሱ አርቨስት ይደረግ በጋም እንሰራለን። ልክ በጋውን ስንጨርስ ደግሞ ክረምት እንቀጥላለን። ሌማትም እንደዚሁ፣ ግሪን ሌጋሲም እንደዚሁ። ቢያ ሲደማመር የኢትዮጵያን ብልጽግና ካለምንም ጥርጥር እንጨብጣታለን። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናችን ነው እየተከታተላችሁ የምትገኙት። ክቡራን ተመልካቾቻችን፣ አሁን ደግሞ የሌማት ትሩፋትን የተመለከቱ ዘገባዎቻችን በተከታታይ ወደ እናንተ የምናደርስ ይሆናል። ከዘገባዎቻችን በተጨማሪ ተጨማሪ ማብራሪያዎችን ሊያደርሱን እንግዶች አሉን። ክልል የሚገኙ ስቱዲዮቻችን ሁለት እንግዶችን ይዘዋል። ወደ ባህር ዳር እንሻገራለን፣ እንዲሁም ደግሞ ወደ ሀረሪ ክልልም እንሄዳለን። ቀዳሚ የምናደርገው ግን በጅማ ዞን የተመለከተን የሌማት ትሩፋት ዘገባ ነው የሚሆነው። እንግዶቼ ወደ እናንተ መለሳለሁ። ይህንን ዜና እናስቀድም። በጅማ ዞን በሌማት ትሩፋት መርሃ ግብር የተገኙ ትምህርቶች ዜጎች የተመጣጠነ ምግብ እንዲያገኙ ለማስቻል ምክንያት ሆኗል። የሌማት መርሃ ግብሩ በዞኑ ስራ አጥ ለነበሩ ወጣቶችም የስራ እድል ስለመፍጠሩ የጅማ ዞን የግብርና ጽህፈት ቤት ገልጿል። ይህን ጉዳይ የተመለከተችው ሪፖርተራችን ሀምራዊት ብርሃኑ ነች። ከ10 ዓመታት በላይ በወተት ምርት ስራ ላይ የተሰማሩት ሳሙኤል ሳህሌ በጅማ ዞን የመንደራ ቀበሌ ነዋሪ ናቸው። የወተት ከብቶችን ወደ ማርባቱ ስራ ለመግባታቸው ምክንያቱ በወቅቱ ለልጆቻቸው የሽያጭ ወተት ባለማግኘታቸው እንደነበር ይገልጻሉ። ለልጆች ብለን ነው የጀመርነው።
እዚህ ስንጀምር በሁለት የቦረና ከብት ነው የጀመርነው። ያው ቀስ በቀስ ሁሉን ሙያዬን ትቼ ወደዚህ ነው የመጣሁት። ከ2003ን ጀምረን በ2003 ላይ ሁለት ላም ከዛ በላይ አልነበረንም። ያሳደግን ያስለን በቃ በረም ወደ ስራ የገባሁት 2008 ዓ.ም ነው። በወረዳዎችም ያግዙናል፣ ዞኑም ያግዘናል። አሁን ትልቁ ትኩረታችን ከብቶችን ወደ ማስፋት ነው፣ ማብዛት ነው። ያንንም ደግሞ የምናበዛው በምንድን ነው? ወተቱን ብዙ ጊዜ ለሽያጭ አናቀርብም። የተወሰነ ወተት ነው ለሽያጭ የምናቀርበው፣ ለመኗቸው የሚሆን ነገር ብቻ። በቀንኛውን እስከ 90 እስከ 100 እናመርታለን፣ በትንሹ ማለት ነው። ጥጆች ላይ ነው እየሰራን ያለ ነው። ምክንያቱም አሁን ገበያ ላይ የምናገኛቸው የተለያዩ ችግር ያለባቸው ከብቶች ስለሆኑ እዚሁ በእኛው በራሳችን አርቲፊሻል ይሄ ሰክሲት ሲመንት ሰጥተን እዚሁ አሳድገን እዚሁ ለፋርማችን በቂ ወተት ለማግኘት ከሶስት ከአራት ከአምስት ዓመት በኋላ ጥሩ በቃ የበለጠ ጥሩ ነገር ማግኘት እንችላለን ብለን እንገምታለን። ጥቅም አለን። ያው ጥቅም ባይኖረን አንሰራም። ግን ያን ጥቅማችን ምን ላይ ነው? አሁን ካፒታላችን ላይ። የቀርሳ ወረዳ ነዋሪ የሆነው ደሊል አባ ጀበል ከሁለት ዓመታት በፊት ነበር ከጓደኞቹ ጋር ተደራጅቶ የዶሮ እርባታ ስራን የጀመረው። አሁን ላይ በስራው የተሻለ ገቢ እያገኘ መሆኑን ይናገራል። አወለ ጋፈ ጀመሩ በረኩመለ ማፊ ኩዳሰዲ ኬሳ። በፊት በ2013 ዓ ም እርባታውን ስንጀምር በ200 ዶሮዎች ነበር። አሁን ከ1000 በላይ ዶሮዎች አሉን። የገበያ ትስስርም ተፈጥሮልናል። ወደ ጅማ ከተማ አጋሩና ወደ ተለያዩ አካባቢዎች እያከፋፈልን ነው። ከሽያጩ ጥሩ ገቢ ከማግኘቴ በተጨማሪ ልጆቼ የተመጣጠነ ምግብ እንዲያገኙ አስችሏል። የዶሮ እርባታ እንክብካቤና ትኩረት ከተደረገ ጥሩ ውጤት ያስገኛል። በቀርሳ ወረዳ ከአራት ዓመታት ወዲህ እየተተገበረ የሚገኘው የሌማት ትሩፋት መርሃ ግብር በተደረገ ድጋፍ አርሶ አደሩ የተመጣጠነ የአመጋገብ ስርዓት እንዲኖረው ማስቻሉን የወረዳው የግብርና ጽሕፈት ቤት ገልጿል። በአሳ እርባታ፣ በወተት ልማት፣ በከብት ማደለብ፣ አሁን እንደምናየው በእንቁላል ዶሮ ማርባት፣ በተለያዩ ዘርፎች ብዙ ስራ እየተሰራ ነው። ይሄ ደግሞ በአንድ በኩል ህብረተሰቡ ተመጣጣኝ ምግብ እንዲያገኝ፣ ጤንነቱ እንዲጠበቅ ከፍተኛ አስተዋጽኦ አለው። በሌላ በኩል ደግሞ በሌማት ትሩፋት ስራ ላይ የተደራጁት ወጣቶች የግል ገቢያቸው ከፍ እንዲል አድርጓል። የጅማ ዞን የግብርና ጽሕፈት ቤት ኃላፊ መሐመድ ጣሃ አባፊጣ ዞኑ የማርና የወተት ምርት በብዛት የሚገኝበት ለማድረግ የሌማት ትሩፋት መርሃ ግብሩ አስተዋጽኦ የጎላ መሆኑን ተናግረዋል። አጠቃላይ በሌማት ትሩፋቱ ቢያንስ ከ30,000 በላይ ሴትና ወንድ የስራ እድል አግኝተዋል ማለት ነው። ግማሹ ዘመናዊ የንብ ቀፎ ማምረት ላይ ቀፎውን ማምረት ላይ ተደራጅቶ ያመርታል። ያ አምራቹ ደግሞ የራሱ በስሩ ቢያንስ ከፍተኛ የሆኑ ወጣቶችን ያደራጃል። ግማሹ ደግሞ ንብ ማነብ ላይ የማር ልማት ላይ ማርን ያመርታል። ግማሹ ደግሞ ማር ይሽጣል መልሶ። እንዲህ የተሳሰረ ስለሆነ በሌማት ትሩፋቱም በጣም ከፍተኛ የሆነ የስራ እድል ተፈጥሯል። ሌላው ከወተት ልማቱ ጋር ተያይዞ እንግዲህ የአርቲፊሻል ኢንሴሚኔሽን ነው በጣም በከፍተኛ ሁኔታ የምንሰራው። ልክ እንደ ሌላው ምርት ወተትም ማርም ፍለድ የሚደረግበት ሁኔታ ነው በዞናችን የሚፈጠረው ማለት ነው። በሌማት ትሩፋት መርሃ ግብር ይህንን የዶሮ እርባታን ጨምሮ በሌሎች የግብርና መስኮች ወጣቶች ስራዎችን እየሰሩ ነው የሚገኙት። እንግዲህ ይህንን በሰሩትም የራሳቸውን የምግብ ዋስትናን ከማረጋገጥ ባለፈ ኢኮኖሚያቸውንም እያሳደጉ ይገኛሉ። በሐረሪ ክልል የሌማት ትሩፋት ተግባራትን በማስፋት የዜጎችን የምግብ ዋስትናን ለማረጋገጥ በትኩረት እየተሰራ መሆኑ ተገለጸ። በክልሉ የወተት የእንቁላል፣ የማርና የአሳ ምርትና ምርታማነትን ለማሳደግ የሚያግዙ ስራዎች እየተከናወኑ መሆኑን የክልሉ ግብርና ልማት ቢሮ አስታውቋል። አካባቢያዊ አቅምን በመለየት እየተገበረ የሚገኘው የሌማት ትሩፋት መርሃ ግብር በከተሞች የምግብ ዋስትና እንዲረጋገጥ ማስቻሉን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታወቅም። የከተማ ግብርናን ውጤታማ ለማድረግም የማር፣ የአሳ፣ የዶሮ፣ የወተትና የአትክልትና ፍራፍሬ ዘርፎችን አካባቢያዊ የመልማት አቅምን መሰረት በማድረግ እየተሰራ ስለመሆኑ ተገልጿል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ቀደም ሲል የክልል ስቱዲዮቻችን ላይ እንግዶች እየጠበቁን ስለመሆኑ ተናግረን ነበረ። ሐረሪና ባህር ዳር እንግዶች እየጠበቁን ነው። ጤና ይስጥልን፣ ሁለታችሁንም ከልብ ነው የምናመሰግነው። እንግዲህ ክቡራን ተመልካቾቻችን፣ ሐረርም ባህር ዳርም እንግዶች እየጠበቁን ነው የሚገኘው። ጤና ይስጥልን። የሐረር እንግዳችንን ላስቀድም። ሐረር እንግዲህ ተጨማሪ ማብራሪያ የሚሰጡን
የክልሉ ምክትል ርዕሰ መስተዳድርና የግብርና ልማት ቢሮ ኃላፊ ወይዘሮ ሮዛ ኡመር ናቸው። ጤና ይስጥልን ወይዘሮ ሮዛ፣ እንደምን አሉ? እስኪ በክልሉ የሌማት ትሩፋት ዙሪያ የተከናወኑ የሚገኙ ተግባራት እንዴት የሚገለጹ ናቸው? ምን አይነት ውጤቶችንስ እያገኙ ነው የሚለውን ቀዳሚ እናድርግና ተመሳሳይ ደግሞ አማራ ክልል ላይ ማየት ሀሳብ አለ የሚለውን እናዳምጣለን። ወይዘሮ ሮዛ እየሰሙኝ ከሆነ መቀጠል ይችላሉ። እሺ፣ አመሰግናለሁ። በመጀመሪያ ስለጋበዛችሁኝ በሌማት ትሩፋት እንደ ክልላችን እንደ አገር ይህን ስራ ከጀመርንበት ጀምሮ ብዙ ውጤታማ የሆኑ እምርታዎች ተመዝግበዋል። በገጠርም በከተማም የእንስሳት ሀብት ልማትን ከማሳደግ አንጻር ብዙ ዘርፈ ብዙ ስራዎች ተሰርተዋል። ከዚህ አንጻር ከእቅድ ጀምሮ ከስትሪንግ ኮሚቴው በፕሬዝዳንታችን የሚመራ ስትሪንግ ኮሚቴ አለው። ከዚህ አንጻር የወተት መንደር፣ የእንስሳት የዶሮ መንደር፣ የአሳ መንደር እና የንብ መንደሮች ተመስርተዋል። ከዚህም ብዙ ስራ አጥ ወጣቶችንም በዚህ ውስጥ እንዲሳተፉ ተደርጓል። ሌላው ተረስቶ የነበረው የባለሀብቱ ድርሻም እዚህ ውስጥ በራሳቸውም እኛም እየደገፍ አብረን እየሰራን ያለንበት ሁኔታ ነው ያለው። ስለዚህ የሌማት ትሩፋት ስራዎቻችን በጠቅላይ ሚኒስቴራችን ኢኒሽቲቭ ከተጀመረ ጀምሮ ብዙ ውጤትን ያስመዘገበ እንደ ክልላችንም የሰራናቸው ስራዎች አሉ። ይሄም ያስመዘገበው ውጤቶች አንዱ በመጀመሪያ በዶሮ እርባታውን በራሱ አቅም ክልሉ በመክፈት ለእናቶች በእያንዳንዱ እናቶች በየቤቱ በሁሉም ወረዳዎች ያሉ ዝቅተኛ ገቢ ያላቸውን እናቶች በማሳተፍ 25 ዶሮዎች በየአንዳንዱ ግለሰብ ቤቶች የተከፋፈለበትና ከዛም የሚገኙትን ምርቶች ሌሎች ለልጆቻቸው እንዲመግቡ ስልጠናም የሰጠንበት ሁኔታ ነው ያለው። ሌሎች ደግሞ የስራ አጥ ወጣቶችንም የከብትም በማደራጀት በዚህ ስራ ላይ እንዲሰማሩ ትልቅ ስራዎች ተሰርተዋል። ትኩረት ሰጥተንም እየሰራን ነው። የከተማውንም የገበያና የሌማት ትሩፋትንም በማስተሳሰር የገበያውንም ቦታዎች የቅዳሜ ገበያዎች ላይ የወተት ምርት፣ የንብ፣ የማር ምርቶችንና የዶሮንም የእንቁላልም አቅርቦት ቦታ አዘጋጅተን ከገጠርም እዚህም እያመጡ የሚሸጡበትን ሁኔታዎችና ያስተሳሰርንበትና ያስመዘገብናቸው ውጤቶችም በአብዛኛው አንደኛ ትውልድን ከማስቀጠር አንጻር የሌማት ትሩፋት ትልቅ ሚና እየተጫወተ መሆኑን ነው። ከጤና ቢሮም ባለን መረጃ ህጻናቱን የመቀንጨርን ጉዳዮች ራሱ የቀነሰበት ሁኔታዎች ነው ያሉትና ሌላች ደግሞ ዝቅተኛ ገቢ ያላቸው እንቁላሉንም በመሸጥ የሚጠቀሙበት በተለይ የእናቶችንና የወጣቶች ተሳትፎ በሌማት ትሩፋት ላይ በጣም ትልቅ እመርታ ያስመዘገበ ነው። የክልሉ መንግስት የቦታዎችን በማዘጋጀት የማርባት ቦታዎችንም የተለያዩ ስራዎች እየተሰሩና ጥሩ ውጤቶችም እየተገኙ ያለበት ሁኔታ ነው ያለው። ወይዘሮ ሮዛ በዚህ ደረጃ ግብርና አማራ ክልል ላይ ደግሞ ምን አይነት ተሞክሮ አለ የሚለውን ደግሞ እና ዳምጥ እስቲ። በተለይ ቀደም ብለን ያስተዋወቅናችሁ በባህር ዳር ስቱዲዮአችን የሚገኙ እንግዳችን አቶ መኳንንት ዳምጤ ናቸው። በአማራ ክልል እንስሳትና ዓሳ ሀብት ልማት ጽህፈት ቤት የእንስሳት እርባታ ተዋጽኦ መኖ ልማት ዳይሬክተር ናቸው። ጤና ይስጥልን፣ እንደምን ውላል? እርሶም እስኪ እርሶ ደግሞ በክልሉ የሌማት ትሩፋት ተገባበር እንዴት የሚገለጽ ነው? ቀደም ሲል የሀረሪውን ተመልክተን ነበርና አጠር አድርገው እሱን ይንገሩንና ወደ ሌሎች ጥያቄዎቻችን እናልፋለን። አመሰግናለሁ። እንደ አማራ ክልል የሌማት ትሩፋት እየተገበረ ያለው መጀመሪያ የመጣ እቅድ አለ። እቅዳችንን አቅደናል። የአምስት ዓመት እቅድ አቅደናል። የአምስት ዓመቱን እቅድ በየአመቱ ብሬክ አድርገን አመታዊ እቅድ ተዘጋጅቷል እስከ ወረዳ ድረስ። ያንን እቅድ ለመተግበር የምንከተላቸው ሞዳሊቲዎች አሉ። አንደኛው ክላስተር መሰረት ያደረገ ስራ እንሰራለን። ሁለተኛው ሞዴል የመፍጠር በክላስተር የተመረጡ ወረዳዎች አሉ፣ የተመረጡ ቀበሌዎችና መንደሮች አሉ። በእነኚህ መንደሮች ላይ በእያንዳንዱ ተግባር ሞዴል የመፍጠር እነኛን ሞዴሎች ደግሞ የማስፋት ስራ እንሰራለን ብለን ይንከተላለን። አሁን በስምንት ከተሞች ወደ 50 ሽዶች 33 ሚሊዮን ብር ተመድቦ ወደ 50 ሽዶች እየተገነቡ ናቸው። ያለቁም አሉ፣ አልቀው ወደ ስራ የገቡ አሉ። ስለዚህ ይህንን መሰረት አድርገን ወጣቱን ወደ ስራ ማስገባት፣ የምግብ ዋስትናና ስርዓተ ምግብ ማረጋገጥ የሚሉ አላማዎችን የማሳካትና ከውጭ የሚገቡ የእንስሳት ተዋጽኦ ምርቶችን በሀገር ውስጥ ምርት የመተካት ስራ እንሰራለን።
ይህን ለማድረግ የራሱን የቻለ እቅድ አለው፣ ራሱ የቻለ አስፈጻሚ አካል አለው። በዚህ መንገድ ስራችን እየሰራን ያለ ነው። እንግዲህ በተለይ የዚህ የሌማት ትሩፋት ስራ ውጤታማነቱ እየታየ ነው። በተለይ ደግሞ መስራት ከተቻለ ወይም ደግሞ እንደ ሀገር መስራት ከተቻለ ብዙ ነገሮችን ማሳካት እንደሚቻልም ከዚህ ቀደም የነበሩ በከተማ ግብርና ጭምር የተሰሩ ውጤታማ ስራዎችን በማሳያነት መጥቀስ ይቻላል። እና እናንተ እያደረጋችሁ ያላችሁት ድጋፍ ምንድን ነው? በተለይ ደግሞ እምቅ ሀብትን በመጠቀም ረገድ ውጤታማ ለመሆን ምን አይነት ድጋፎችን ታደርጋላችሁ? ወደ እርስዎ መለሳለሁ። ወይዘሮ ሮዛ እዚህ ጋር አጠር አድርገው ይመልሱልኝ እስኪ። እሺ፣ ይህንን በማድረግ አንደኛ መንግስት፣ የክልሉ መንግስት በትኩረት እየሰራ ነው ያለው። በየጊዜው ግምገማ ይካሄዳል ያለውን አቅጣጫና በተለይ በራስ አቅም ከሌሎች የሚመጡትን የወተት ተዋጽኦ የሌማት ትሩፋትን ሙሉ በሙሉ ከሀረማያ ዩኒቨርሲቲ ጋርም በቴክኖሎጂም እያስደገፍን ሀረማያ ዩኒቨርሲቲ በቴክኖሎጂም እንዲረዳን ተደርጎ በቴክኖሎጂውም እየረዳን ያለበት ሁኔታ ነው ያለውና ምርታውም በተለይ እናቶችና ወጣቶች ጋር የፈጠረው የስራ እድልንም ከመቀነስ አንጻር አቅርቦቱንም በማሳለጥ ጥሩ ውጤቶች የተመዘገቡበት ሁኔታ ነው ያለው። ሌላው ኢኮኖሚ ግንባታ ላይም እሱም በመሸጥ የሚጠቀሙትም ገቢም እያገኙ ያለበትና ምግብንም ከጓሮ የሚ በሚለው መርሃ ግብርም ላይም ትልቅ በከተማም በገጠርም እየተሰሩ ያሉ ስራዎች ሌሎቹንም ምሳሌ የሚሆኑ በተለይ ስራ አጥ ወጣቶችን ወደዚህ ለመሳብና ከዩኒቨርሲቲ የተመረቁ ተማሪዎችን በእንስሳት ተምረው የወጡትን በማደራጀት በኢንተርፕራይዙ ጥሩ ውጤቶች እየተመዘገቡ ያለበት ሁኔታ ነው ያለው። አቶ መኳንንት፣ እዚህ ላይ የእናንተ እያደረጋችሁ ያለው ድጋፍና የተገኘ ያለውን ውጤት አንድ ላይ አድርገው እርስዎ ማጠር አድርገው እንደዚሁ መልክቶትን ይንገሩ። መልካም። እኛ እያደረግን ያለነው ድጋፍ አንደኛ በእነኚህ ኮሞዲቲዎች የተመረጡ ኮሞዲቲዎች አሉ፣ ወተት፣ ስጋ፣ ዶሮና አሳ፣ ማር። እነኚህ አምስት ኮሞዲቲዎች ተመርጠዋል። እነኚህ ኮሞዲቲዎች ፖቴንሻላቸው የት አካባቢ ነው የሚለውን ነገር እሱም በክላስተር ለይተን ዴሊኔት አድርገናል። በዛ ውስጥ ደግሞ ሞዴል ሊሆኑ የሚችሉ ወረዳዎች እነማን ናቸው፣ ቀበሌዎቹ እነማን ናቸው፣ መንደሮቹ እነማን ናቸው፣ በእነማን ላይ ይፈጸማል የሚል እሱ ተለይቷል። እሱን ከለየን በኋላ በእነኚህ አርሶ አደሮች ላይ በተለዩ አርሶ አደሮች ላይ ቴክኒካል ድጋፍ የማድረግ ቴክኖሎጂ የማቅረብ ግብዓት የማቅረብ መደገፍ እና ውጤታማ እንዲሆኑ የማድረግ ስራ ነው እየሰራ ያለው። ይህንን ውጤታማ ከሆኑ አርሶ አደሮች ላይ ደግሞ ተሞክሮን ለማስፋት የልምድ ልውውጥ ማድረግና ያንን የልምድ ልውውጥ ሌሎች እንዲተገብሩት በማድረግ የእንስሳት ሀብት ምርቱና ምርታማነቱ እንዲያድግ የማድረግ ስራ ተጀምሯል። እሱን እየሰራ ያለ ነው። እየመጡ ያሉ ውጤቶች አሉ። የወተት ምርታችን 2014 ላይ ምን ነበር፣ 2019 ላይ የት ላይ እንደርሳለን የሚል እቅድ አቅደናል። 2014 ላይ የነበረው የወተት ምርታችን ብንወስድ ወደ 1.4 ሚሊዮን ነበረ። አሁን ላይ ወደ 1.8 ሚሊዮን ሊትር እንትን ሚሊዮን ቶን ደርሷል። ስለዚህ ምርቱ እያደገ ነው ያለ ምርታማነቱን የማሳደግ ስራ እየሰራ ነው። ቴክኖሎጂ የማቅረብ ስራ እንሰራለን። ሙያተኛው ቴክኒካል ድጋፍ የማድረግ ስራውን እሱን እየሰራ ነው ያለው። በዚህ ደግሞ ወጣቶች ለምሳሌ በዚህ ዓመት 62,000 የሚደርሱ ወጣቶች የስራ ዕድል ተጠቃሚ ሆነዋል በእንስሳት ዘርፉ የወተት ምርቱን የስጋ የእንቁላል ምርቱን ከ571 ሚሊዮን ወደ 796 ሚሊዮን ማሳደግ ተችሏል። ይሄ ውጤት ነው እና በስጋ ምርቱም በአሳም በንብም ውጤቶች እየተመዘገቡ ናቸው ያሉት። ይህን ውጤት ለማሳደግ የግል ባለሀብቱ መረባረብ መቻል አለበት፣ ስራው በምርምር መደገፍ አለበት፣ ዩኒቨርሲቲዎች በዚህ ውስጥ መሳተፍ መቻል አለባቸው የሚል የጋራ ኮንሰንሰስ ተደርሶ ሁሉም በዚህ ላይ እየተረባረበ ነው ያለው። በተለይ የግል ባለሀብቱ በዚህ ዘርፍ ላይ ቢሳተፍ ደግሞ ውጤቱን ፈጣንና የበለጠ ውጤታማ እንዲሆን ከማድረግ ያስቀመጥናቸውን ግቦች በአጭር ጊዜ ውስጥ የማሳካት ስራው ፈጣን ይሆናል ተብሎ ይታሰባል። ወይዘሮ ሮዛ ምናልባት የሚጨምሩት ሀሳብ ካለ ብቻ አጭር እድል ስጦትና እንሰነባበት። እሺ፣ ያው ይህንን ስራ በመስራት ብዙ ባለዘርፍ አካላቶች እየረዱን ያሉት የክልሉም መንግስት ትልቅ ትኩረት ሰጥቶ በተለይ አቅርቦት ላይ ማሽነሪዎቹንም እየገዛ እየሰራ ነው ያለው። የገበያ ማዕከላትንም ተዋጽኦቹ የሚሸጡበት ቦታዎች ችግር ነበረና የመኖ ማቀነባበሪያ ስራዎችንም በጀት በመመደብ ትልቁን ማነቆ ለመፍታት እየሰራ ያለበት ሁኔታ ነው ያለው። በዚህ አጋጣሚ ጥሪዬን ለማስተላለፍ የምፈልገው የግል ባለሀብቶች ደግሞ በመንግስት ብቻ የሚሞላ ጉዳይ ስላልሆነ በዚህ ዘርፍ ላይ እንዲሰማሩ ክልሉ ሁኔታዎችን እያመቻቸ ያለበት ሁኔታ ስላለ በዚህ ላይ ባለንዋያቸውን አፍስሰው
በዚህ ስራ ላይ እንዲሳተፉ ጥሪን ማቅረብ ፈልጋለሁ በክልሉ መንግስት ስም። ወይዘሮ ሮዛ ከሐረሪ ስቱዲዮ አቶ መኳንንት ደግሞ ከባህር ዳር ስቱዲዮ የሌማት ትሩፋት ላይ ለሰጣችሁን ማብራሪያ ከልብና አመሰግናለን። መልካም ቀን ይሁንላችሁ። ሁሉም ቦታ እንደርሳለን፣ ሁሉንም ጉዳይ እንዳስሳለን። በቅርብ ቀን በኢቲቪ ዜና ይጠብቁ። የአባይ ህትመትና ወረቀት ፓኬጂንግ ፋብሪካ 4.5 ሚሊዮን ብር የሚገመት የመማሪያ ደብተርና ልዩ ልዩ የመማሪያ ቁሳቁሶች ድጋፍ አደረገ። ድጋፉን በአማራ ክልል በመከተል ርዕሰ መስተዳድር ማድረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ሙሉነሽ ደሴ ተረክበዋል። የአባይ ህትመትና ወረቀት ፓኬጂንግ ፋብሪካ ዋና ስራ አስኪያጅ ታደሰ መላሽ ፋብሪካው ማህበራዊ ኃላፊነቱን ለመወጣት የመግዛት አቅም ለሌላቸው ተማሪዎች ከ100,000 በላይ የመማሪያ ደብተር እንዲሁም ሌሎች የመማሪያ ቁሳቁሶችን ድጋፍ ማድረጉን ገልጸዋል። በክልላችን እዚህ በሚመረት ደብተር፣ እዚህ በሚመረት መጽሐፍ ልጆቻችን የሚማሩበትን ሁኔታ እየፈጠርን ነው። ከዛ ባለፈ ደግሞ ሰርተን ከምናገኘው ትርፍ የክልሉን ልማት የመደገፍ ተግባር ነው የሚከናወነው። ስለዚህ በዚህ ዓመት አሁን እንዳልናችሁ ከፍተኛ ውጤት 12ኛ ክፍል ከፍተኛ ውጤት ያመጡ ተማሪዎችን የ2016ን ተመሳሳይ ድጋፍ እናደርጋለን። ከዛ ባለፈም በዚህ ዓመት በባህር ዳር ከተማ አንድ ደረጃውን የጠበቀ ትምህርት ቤት እንገነባለን። ስለዚህ የምናገኘው ሀብት ተመልሶ እዚህ ክልሉ ላይ ለልማት የሚውል መሆኑን ማሳያ ነው። ከዛ ባለፈ ደግሞ በጥራት በጊዜ በሚፈለግበት ሁኔታ በማድረስ በኩል አባይ ህትመት አሁንም ተወዳዳሪ ሆኖ እየቀጠለ ነው። እንግዲህ በዚህ ሂደት አማራ ክልል ላይ ብቻ ሳይሆን ሌሎች ክልሎችም በተመሳሳይ ሁኔታ በተለይ የመጽሐፍ አቅርቦት ካለ የተማሪ መጽሐፍትን በአጭር ጊዜ ሰርቶ ማቅረብ የሚያስችል ቴክኖሎጂ አለን። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ሙሉነሽ ደሴ ፋብሪካው ላደረገው የትምህርት ግብዓቶች ድጋፍ አመስግነዋል። በክረምት ወቅት ከደጋፊ ግለሰቦችና ተቋማት ከ57 ሚሊዮን በላይ የትምህርት ቁሳቁሶችን በማሰባሰብ ለሚያስፈልጋቸው ተማሪዎች ማሰራጨት ስለመቻሉም ጠቁመዋል። ዛሬ ላይ የወደ 100,000 ደብተሮችን አስረክቦናል። ይሄ ሀብታችን ለሀብታችን ከአንድ እጃችን በሌላ እጃችን ነው። ይሄን ላደረገልን ለአባይ ፕሪንቲንግና ለአስተባባሪዎቹ ለአመራሮቹ ምስጋና ማቅረብ ፈልጋለሁ። አባይ ፕሪንቲንግ ትልቅ ኳሊቲ ያለው መጽሐፎቻችንን እያተበ በወቅቱ የሚያደርስልን የተለያዩ ስራዎችን እየሰራ ያለ አዳጊ ድርጅት ነው። ለወደፊቱ ደግሞ ከዚህ የበለጠ አስተዋጽኦ እንደሚያበረክት ተስፋ እናደርጋለን። በዚህ አመት ከድሮ በተለየ ካቀድነው በላይ የሰበሰብንና በደብተርና በእስክርቢቶ ችግር ምክንያት አንድም ተማሪ እንደማያቋርጥ እርግጠኛ ለመሆን የበቃንበት ነው። ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም አመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ። እንደምን ናችሁ? ደህና ናችሁ? ገባችን ብንንተ ገበሬ ቤት ፍየሊቱም እንደው አንድ ሰዓት ግድም ይበቃል። ዜና ኢትዮጵያ በቅርብ ቀን በአፋር ክልል የሀገራዊ ምክክር መድረክ በይፋ ተጀመረም። በኢትዮጵያ ሀገራዊ ምክክር አስተባባሪነት በአፋር ክልል የሚካሄደው የአጀንዳ ማሰባሰብ የምክክር መድረክና ለሀገራዊ ምክክር ጉባኤ ተሳታፊዎች መረጣ የምክክር መድረክ ዛሬ በይፋ ተጀምሯል። በምክክር መድረኩ የክልሉ ርዕሰ መስተዳድር ሀጂ አወል አርባ እንዲሁም የክልሉ ከፍተኛ አመራሮች ተገኝተዋል። መድረኩን በይፋ ያስጀመሩት የኢትዮጵያ ሀገራዊ ምክክር ኮሚሽነር አምባሳደር ዶክተር አይሮሪስ መሐመድ ኮሚሽኑ በተለያዩ ክልሎችና ከተማ አስተዳደሮች የአጀንዳ ማሰባሰብ ሂደቱን ለሀገር የሚጠቅሙ አጀንዳዎች መለየት ባስቻለ መልኩ በግልጽነትና በአሳታፊነት እያከናወነ እንደሚገኝ ተናግረዋል። የምክክር ሂደቱ በተለያዩ የህብረተሰብ ክፍሎች መካከል በሚስተዋሉ ያለመግባባት መንስኤዎችና ለእነዚህ ልዩነቶች ቁልፍ የሆኑ መነሻ ምክንያቶችን በመወያየት ሁሉን አቀፍ ሀገራዊ ምክክር እንዲደረግባቸው የሚሹ መሰረታዊ ጉዳዮችን ለመለየት የሚያስችል ነውም ብለዋል።
ለተከታታይ 6 ቀናት በሚቆየው ባፋር ክልል የምክክር መድረክ በክልሉ ከሚገኙ 49 ወረዳዎች የተውጣጡ የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎች፣ የተለያዩ ተቋማትና ማህበራት፣ የሶስቱ የመንግስት አካላትና የተጽዕኖ ፈጣሪ ግለሰብ ወኪሎችን ጨምሮ ከ1500 በላይ ተወካዮች ይሳተፉበታል ተብሎ ይጠበቃል። ባፋር ክልል ወነቱን የተካተለች የምትገኘው ሪፖርተራችን ወይንሸት ደጀኔ ደግሞ ተጨማሪ መረጃዎችን አድርሳናለች። እንከታተላለን። አመሰግናለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በዛሬው ዕለት በአፋር ክልል የአጀንዳ ማሰባሰብ ምዕራፍ ምክክር መድረክን አስጀምሯል። በዛሬው ዕለት በምክክር መድረኩ ላይ የክልሉ ርዕሰ መስተዳደር ሀጂ አወል አርባ እንዲሁም የክልሉ ከፍተኛ የክልሉ አመራሮችም ተገኝቷል። በዚህ መድረክ ላይ በአጀንዳ ማሰባሰብ ሂደቱ የሚሳተፉ ከአፋር ክልል 49 ወረዳዎች የተውጣጡ ከ1500 በላይ ተሳታፊዎችም ተገኝቷል። እነዚህ ተሳታፊዎች የፖለቲካ ፓርቲዎች፣ የሲቪክ ማህበራት እንዲሁም የጎሳ መሪዎችና ተጽዕኖ ፈጣሪ ግለሰቦች ናቸው። መድረኩን በይፋ ያስጀመሩት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር ዶክተር አይሮሪስ መሐመድ ናቸው። በሳቸው በንግግራቸው ወቅትም እንደገለጹት የምናፍቃትን አዲስቷ ኢትዮጵያን ለመገንባት ሀገራዊ መግባባት መፍጠር ያስፈልጋል። ለዚህም ህዝቡ ያለውን ኢትዮጵያን እንገነባለን የሚለውን አጀንዳ በማቅረብ በንቃት መሳተፍ እንዳለበትም በመድረኩ ጠቁመዋል። በዛሬው ዕለት ከተሳተፉት ከ1500 የሚሆኑ ተሳታፊዎች ወይም የህብረተሰብ ወኪሎች ውስጥ 20% የሚሆኑት ወጣቶች ናቸው፣ 10% የሚሆኑት ደግሞ አካል ጉዳተኞች ናቸው የተባለው ምክክር መድረኩ ለቀጣይ 6 ቀናት በተከታታይ የሚከናወን ሲሆን በተለይም ህዝቡ አሉን ያላቸውን ጥያቄዎች የልማት፣ የሰላምና ሌሎች ጥያቄዎችን በማንሳት የኢትዮጵያ ሀገራዊ ምክክር ኮሚሽን አጀንዳዎችን በመሰብሰብ እንዲሁም ደግሞ በአጠቃላይ በሀገራዊ ምክክሩ ላይ የሚሳተፉ ተወካዮችን ይመርጣል። በዚህም ይህ ምክክር የምናፍቃትን ኢትዮጵያን ለመገንባት ትልቅ ሚና ይኖረዋልም ነው የተባለው። ለጊዜ ያለኝ መረጃ ይህንን ይመስላል። በሰሜናዊቷ ኮከብ መቀሌ መሀል ከተማ ውስጥ እገኛለሁ። የከተማ የንግድ እንቅስቃሴ ሞቅ ሞቅ ይያለ ነው። በተለያዩ ርዕሰ ጉዳዮች በአዲስ ይዘትና አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ። የምብረሰብ የዘመን መለወጫ ሄቦ ባል በዞን ዋና ከተማ በሳጃ በድምቀት እየተከበረ ይገኛል። የሰላም የርቅና ያንድነት ባል እንደሆነ የሚነገርለት ሄቦ ባል በተለያዩ የምብረሰብ ባላይ ክንዋኔዎችና እንዲሁም ሂደቶች እስከ ጥቅምት 5 ድረስ በድምቀት የሚከበር ነው። ሄቦ የዘመን መለወጫ በምብረሰብ ትልቅ ግምት ሰጥቶት በየአመቱ በዝግጅቱ የሚደረግበትና የቤት ውስጥ ቁሳቁስ የሚተካበት አዲስ አመት ቅራኔ ተወግዶ አዲስ አስተሳሰብ የሚያዝበትና ወደ አዲስ ስራ የሚገባበት ትልቅ የምብረሰቡ ክብረ በዓል ነው። ለ13 ዓመታት የጣለብን ያለ ቆሻሻ በጤናችን ላይ ችግር እየፈጠረብን ነው ሲሉ የሐዋሳ ከተማ ኗሪዎች ተናገሩ። አስተዳደሩ በበኩሉ በዘላቂነት ችግሩን ለመፍታት እየሰራው ነው ብሏል። አይናችን ፕሮግራም የዳሰሰውን ዘገባ ባልደረባችን ክብረት ካሳይ እንደሚከተል ያቀርበዋል። የኢትዮጵያ ቴሌቪዥን የምርመራ ክፍል ተዘዋውሮ ለመመልከት እንደቻለው የሐዋሳ ከተማ ዋና ዋና መንገዶች ጽዱና ለእይታ ማራኪ ናቸው። ነገር ግን በከተማዋ መናሃሪያ ክፍለ ከተማ ጥምራና ዲያስፖራ መንደሮች እንዲሁም በቱላ ክፍለ ከተማ ጨፌ ኮትጀቤ ሳቀበሌ መኖሪያ አካባቢ ተቃራኒ ሆኖ አግኝተነዋል። ከከተማዋ በየቀኑ ተሰብስቦ የሚወጣው ደረቅ ቆሻሻ በእነዚህ ሶስት መንደሮች መሃል ላይ ይጣላል። ስምንቱም ክፍለ ከተማ የሚመጣ ቆሻሻ እዚህ ነው የሚጣለው። የማይጣል አይነት የቆሻሻ አይነት የለም። ደረቅ ቆሻሻው ብጥፊ ቢባል ጊዜ ያለፈባቸው የሚበላ የሚጠጡ ነገሮች፣ መድኃኒቶች አሁን መንገድ ላይም ራሱ ቀድሞ መድኃኒት ሁሉ የተረማመደ ህጻናት አንስቶ እሱን የተጫወቱ እነሱ እየከለከልን ነበር ያለ። ህብረተሰቡ በቆሻሻ መጣያው ቦታ ምክንያት ለተለያዩ የጤናና ማህበራዊ ችግሮች መዳረጉ እንዲሁም በአካባቢ ላይ
بكلتي ياسك التلم هنون يكاد مو دبوف كلل عكبابي تبقاننا دن بالي سلطان لحواساك تماس تدادر مسكرة مولت شاسرة متمرت بدب دابي ما ساوكو سندو چيت اكسالون عندك انزي سفر سو سايد تاما ما يولا بطلعي هسانات بيگانو بيتاما ما لو بيورو من ناغن يو غبي ودهك بنانو يو تنالنو በነዚህ መንደሮች የሚጣለው ቆሻሻም ጤና ላይ ጉዳት የሚያስከትል መሆኑን የቀድሞ ደቡብ ክልል ርዕሰ መስተዳድር ጽፈት ቤት ታህሳስ 2011 ዓ.ም ምረት ካራተ ተቋማት የተሳተፉ የጥናት ቡድን አባላት አዋቅሯል። የጥናቱ ግኝትም ቆሻሻው የጤና አክል የሚፈጥር መሆኑን ያስረዳል። ይሁን እንጂ ዘላቂ መፍትሄ ሳይበጅለት ከ13 ዓመታት በላይ ማስቆጠሩን የቅሬታ አቅራቢዎች ሰነድ ያትታል። እኛ የሚሄድ የሚገባን ቦታዎች ሁሉ ሄደን ቀሬታችንን አቅርበናል። እንግዲህ ስዳማ ክልል ከወደ በኋላ ብዙ ቦታ ደናል ለዚህ ስካውን መድረስ መፍትሄ የሚሰጥ አካል አተናል። እዛ ከባቢ የሚገኙ የማህበረሰብ ክፍሎች ከፍተኛ የጤና ችግር ያጋጠማቸው መሆኑን ተናግረዋል። አንዳንዱ ደግሞ ቤታቸው ለቀው ተከራይተው የሚኖሩም አሉ። ነገር ግን የናንተ ከተማ አስተዳደር ወይም ደግሞ የናንተ መምሪያ ችግሩን ተመልክቶ ዘላቂ መፍትሄ አልሰጣቸውም። 2016 ከተቀደ በኋላ ነው የመጣነው። ነዋሪዎቹ የአመታት ቅሬታቸው ባለመፈታቱ ቁምላ አከባቢ የተሰኘ የሲቪል ማህበረሰብ ድርጅት በመሃል ገብቶ የሐዋሳ ከተማ ልማትና ኮንስትራክሽን መምሪያ ላይ ታህሳስ 14 ቀን 2014 ዓ.ም ምረት ክስ መመስረቱን ሰነዶች አብራራሉ። ፍርድ ቤቱ በመምሪያው ላይ ውሳኔ ያስተላለፈ ቢሆንም ያፈጻጸም ውሳኔው ተግባራዊ ሳይደረግ ከሁለት ዓመታት በላይ አስቆጥሯል። ፍርድ ቤቱ ውሳኔ ያስተላልፏል። ውሳኔ ያስተላለፈው ሚያዝያ 26 ቀን 2014 ዓ.ም ምረት ነው። ይህንን የፍርድ ቤቱ ውሳኔ ሳትፈጽሙ ከሁለት ዓመታት በላይ አስቆጥሯል። አሁንም ቆሻሻ እዛ መንደር እየተጣለ ነው። ምን ያህል ህጋዊ ስራ እየተሰራ ነው በእናንተ ተቋም? እነኚህ በህግ የተወሰኑ በፍርድ ቤት የተወሰኑ ውሳኔዎች አሁን ላይ ነው መደምብ ያያየን ያለን። እዛ አከባቢ ከቆሻሻ ነጻ የሚሆነው መቼ ነው ይታወቃል ወይ? የፕሮጀክቱ ይዘት የሚወሰነው የጊዜ መጠን እንዳለ ሆኖ ግን በዚህ አመት ውስጥ ብለን ብንይዘው እዛ ያለው ነገር ግን በርግጠኛነት ይስተካከላል። አሁን ባለበት ሁኔታ ቆሻሻ መጣል ግን እናቆመው በዚህ አንድ አመት ውስጥ ሙሉ በሙሉ ሺፍት አድርገን እናነሳለን። እንደ ከተማ አስተዳደር ምን ታስቧል ስንል ለምናነሳው ጥያቄ የሐዋሳ ከተማ አስተዳደር ከንቲባም ሞክሪያ ማርሻይን መረጃ እንዲሰጡን በስልክ በደብዳቤና በአካል ቢሮአቸው ተገኝተን ብንጠይቅም ለቅሬታው ምላሽ ሳይሰጡን ቀርተዋል። በጉዳዩ ላይ የሚኖር መሻሻል በሌላ ጊዜ ተከታትለን ተጨማሪ ዘገባ የምንሰራ ይሆናል። ካርሶ አደሩ ማሳ እስከ ሸማቹ ጓዳ ከመንግስ ሰራተኛው የህይወት ውጣውረድ እስከ የግሉ ዘርፍ የኑሮ ግብግብ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን። የውጭ ዜና። በሩዋንዳ የማርበርግ ቫይረስ ስርጭት እየጨመረ መሆኑን የሀገሪቱ ባለስልጣናት ገለጹ። እስካሁን የ9 ሰዎች ህይወት ያለፈ ሲሆን በቫይረሱ የተያዙ 18 ሰዎች በለይቶ